በብዙ ጥያቄ ተሞልቴ ነው የመጣው። አዎ ግራ ተጋብተ። አዎ ይሄ ሰው ሲሄድ ሲመጣ በጣም ሲከራከርና በመንፈስ ጌታው ይያለ ሲስበኛ አይየው። አሜን መጣው ወደ አንተ። አሜን ያንተን ጉዳይ አስለቅቀሃለሁ። አሜን እግዚአብሔር በቀባኝ ቅባት አስለቅቀሃለሁ። አሜን ወደ ሰመን ወደ ደቡብ ወደ ምስራቅ ወደ ምዕራብ እንዳትሄድ ጣላት ግራ ጋብቶ ተስፋ አስቆርጦ ወነት ነው እግዚአብሔር ሰው ክሳራ በክሳራ ወነት ነው ባዶነት በባዶነት ወነት ነው እግዚአብሔር ይሄ ቀን 2010 አሜን የመጀመሪያው ወር አሜን 24ኛው ቀን አሜን በቃ አለ አሜን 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 ኢየሱስ ይሄንን ሰው እጃችሁን ዘርጉና በቃ ባሉት አሜን አባዬ አቤት እኔ ብጸልይ አንድ ነገር እንደምልለቀቅ ታቃላ? አዎ አምናለሁ። አንተን እዳ አስጨንቋል። አዎ እግዚአብሔር ሊከፍል ከዙፋኑ ተነስተዋል። አሜን 300 ሺ ነው ማየው። አዎ 300 ሺ። አዎ እዳው የሚከፈልለት ሰው እየደወለ ነው። አሁን እዚህ እየደወለልኝ ነው። እዚህ ውስጥ ውጭ እየደወለልኝ ነው። እውነት ነው። ይሁን አሜን። እግዚአብሔር እንደዚህ ብሎ ተናገረ። አሜን በደመና ላይ እግዚአብሔር ሲራመዳየው ኢየሱስ አሜን አሜን 300 ለመክፈል አሜን እግዚአብሔር ሲሄዳ ያለው አሜን የሆነ ክሳራ አጋጥሟል አው በተሰብን ሁሉ እግዚአብሔር ካንተ ጋር አነሳለዋል አሜን 1 2 3 4 5 6 ሰው ያለው አው በተሰቦቼ ናቸው ስንት ናቸው 6 በተሰቦቼ 6 ናቸው አው እግዚአብሔር 6ቱን በተሰባ አነሳለዋል አሜን እንደዚህ ብሎ ተናገረ እግዚአብሔር ተነሳ ወጥ ተነስ ስትወጣ ጣላት ያወርዳል ስትወጣ ጣላት ያወርዳል ኡነት ነው ጣላት ያወርዳል ኡነት ነው ከፍተኛ ተስፋ መቁረጣ ያለው አው ምንድነው መኪና ጋር የተገነኘ መኪናው የራሴ መኪና ገዝቼው በእዳ መከፈላቀቶም ስራውም ተቆላልፎ የሰራው ሰዎችም እዳውን ከልክሎኝ የሰራው ተዘክቶብኝ ቁጭ ብሏል በቃ ቁጭ ብሏል አዎ የሰራው እና አልከፍሉ ብሏል ጣላት አንተን ከሶ ወደ ማረሚያ ለመጣል ደብዳቤ ጽፋየው እግዚአብሔር ባለዳው እንዳይከስ እዘዝ ብሎኛል እንዳይከስ አዛለሁ አሜን እንደዚህ ያለ እግዚአብሔር ደስ ባለ ጊዜ አሜን አግኝተ ስጥ ይልሃል አሜን 300 ሺ የሚከፈልለት አሜን ተስፉ ተስፉ አዎ ማን ነው ስሙ ተስፉ ኢየሱስ ወይ ኢየሱስ ሶ በል ጆን ዲሶ አሜን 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 እዳው ለማን ነው ተስፉ አየለ ለተስፉ ነው አዎ የሚከፈለው አዎ እግዚአብሔር እንደዚህ አለ አንተ የነነ አላሳፍርም አሜን ደመና የለም ነፋስ የለም እኔ ግን ጣልቃ ገብቼ ከፍላለሁ አሜን እጃችሁን ዘርጉና ይሄ አንተ ዘመን ነው በሉት አሜን ድጋሙነት ባካችሁ አሜን አየሁ በመንፈስ እግዚአብሔር ረዳሃለሁ አልጥልህ ማለት አሜን አላስለቅስም ማለት አሜን አንተ አደባባይ ላይ ያለክሳለም ያ ብሎ ያወሩ ሰዎች እያዩ በአደባባይ አስቀሃለሁ አሜን ኢየሱስ አላስ ያለው አይሆንም የሚል ሰው ማን ነው አሜን ኢየሱስ ትጸልያለ ትንበረከካለ ኡነት ነው ጸሎት ለምንድነው የማይሰማው ትላለ ኡነት ነው በጣም ታለክሳለ ኡነት ነው እግዚአብሔር የሚረዳ እጅ ከሰማይ ወደ ምድር ላከ አሜን ቤት ከእዳ ቤት ከለክሶ ቤት ከሐዘን አሜን እግዚአብሔር ታደገው አሜን ይሄ ነብይ ምን አለ በል አንተ በጣም ከፍተኛ የበረከት ሰው ትሆናለህ አሜን 300 ሺ ላንተ አንድ የተቸገረውን ሰው ምትረዳበት ይሆናል አሜን ብዙ 300 ሺዎችን አስለቀቀያለሁ አሜን ድርጅትን በኢየሱስ ማንቀሳቀስኩ አሜን በረከትን አስለቀቅኩት አሜን እግዚአብሔር አትተኝ አትጨነቅ እንዳንበሳ በሰላም ተኛ አሜን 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 ኢየሱስ አባ ክብር አነሰ ለኢየሱስ አባቴ አነሰ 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 ለ ከሰማዩ በታች እንዳለው ደመና ለክብርህ ለዝና ይጃለው ምስጋና ሐዘን ያጠላበት የልቤ ደጃፉ ክብርህን ያየሁ ለታዲስ ነው መራፎ ከሰማዩ በታች እንዳለው ደመና እንዳለው ደመና ለክብርህ ለዝና ይጃለው ምስጋና ይጃለው ምስጋና ሐዘን ያጠላበት የልቤ ደጃፎ የልቤ ደጃ ክብርህን ያየሁ ለታዲስ ነው መራፍ አዲስ ነው መራፍ ደስ የሚለኝ ደስ የሚለኝ ደስ የሚለኝ ስትከብርልኝ የኔ ማረስ ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ
የኔ ደሴት የነማነስተ ስትከብር ጌታ ሃሌሉያ እንኳን ደስ አለ እግዚአብሔር እንደዚህ አለ አላሳፍር ዝም ብለ ኑር አሜን ሁራባጫ በጣም የሚገርም ነገር እግዚአብሔር አለቀ ያልቀው ነገር ሲያልቅ ጠልቃ መግባት የእግዚአብሔር ሥራ ነው አሜን እጅግ በጣም ያለመጠን የሚያስደንቅ ሥራ ሰራለሁ አሜን ሰዎች ሁሉ ያያሉ አሜን ዛሬ ይሄንን አካል የሌለውን ተስፋ ቃል ሰምታል ነገ ግን ተፈጥሮ በእጅ ይዛለ አሜን እግዚአብሔር ይረዳሃል አሜን እስኪ እግዚአብሔር ይረዳኛል አሜን እግዚአብሔር ይረዳኛል እግዚአብሔር ይረዳኛል በጣም ፍርሃት አያለሁ አንተ ልብ ላይ አዎ ነገሮቹ ሁሉ ተይዞና አዎ ተቆላልፎ አያለሁ አዎ ጨለማ ውስጥ ነህ ደሞ ማየውና እግዚአብሔር ዛሬ ወደ ብርሃን አመጣለሁ አሜን አሜን ወደ ብርሃን አመጣለሁ አሜን አንተን አሁን ቀጥታ እኔ በመና ያለው ጨለማ ውስጥ ነው ማየውና እግዚአብሔር ወደ ብርሃን አመጣለሁ አሜን አንተ የሆነ የስጋ የሆነ ፈውሶቹን የሆነ ነገር ፈልጋል ግን እግዚአብሔር የሚበልጥ ፈውስ ሰጣለሁ አለ አሜን ነፍስህ ዛሬ ትፈወሳለች አሜን አሜን አንተ እዚህ ለመካፈል መጣህ ግን ምንድነው ኦርቶዶክስ አዎ ኦርቶዶክስ ነህ አዎ አዎ ዲጋቫሽያና አሜን መጀመሪያ በኢየሱስ አመነ ትድናለ አሜን እግዚአብሔር እንደዚህ አለ ነገሮችን በሙሉ አስለቅቃለሁ አሜን አስለቅቃለሁ አሜን 1 2 3 4 5 ሰው ምንድነው ጋሺ ቤተሰቦች ናቸው አምስት ናቸው አዎ አንተ እዚህ በመገኘት እግዚአብሔር ለአምስቱም ሰላም ሆኗል አሜን አሜን ብዙ ነገሮች በተደጋጋሚ ተበላሽቷል በተደጋጋሚ ጠላት ይቃወማል መሄድ አልቻልክም ኮሃላ ሆኖ ሚጎትት የመርገም ሰንሰለት አያለው ይሄንን ዛሬ አውጅ እግዚአብሔር ይቆረጣል ብሏል አሜን እኔ አውጃለሁ ይቆረጣል አሜን ከዚህ ቀን ጀምሮ ስጋም ነፍስም በኢየሱስም ያመልጣል አሜን ጃቹን ዘርጉና የማምለጥ አመት ነው በሉት አሜን አሜን ይሁን ይሄንን ቃል ይዘ አንተ ወደዚህ ወደ አዲስ አበባ ስትመጣ ጣላት በብዙ ተዋክቶ ነበር እግዚአብሔር ግን አሸንፈ እንድትመጣ አድርጓል አሜን አሜን አው ይሄንን ያደረገው እግዚአብሔር አንተን የላኩት የልጆችን የምስትን ጉዳይ የቤተሰብን ጉዳይ በሙሉ ለማስለቀቅ ነው አለ አሜን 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 ብርሃን ይዘት ይሄዳል አሜን ብርሃን ይዘት ይሄዳል አሜን አሜን በኢየሱስም በብርሃን ውስጥ ሆነ ይሄዳል አሜን ጃቹን ዘርጉና ብርሃን ይዘት ይሄዳል በሉ አሜን ቤት ውስጥ ባጠቃላ እኔ አሁን ማውራው ነገር መንፈሳዊ ነገር ነውና በጣም ጥልቅ ነው ቤት ውስጥ በጣም ጨለማ አለ ልጆች ጨለማ ውስጥ ቤተሰብ ጨለማ ውስጥ ከዚህ የነበረውን ጣላት ትዳርን ሁሉ አናውጧል በጣም ከፍተኛ ተጽኖ አድርጓል ያንን ጣላት ደግሞ አሁንም ቀጥሏል እግዚአብሔር ግን ጠልቃ ገብቻ አድናለዋል አሜን አሜን ከሰማይ ለዚህ ሰው የመዳን ቀን ሆኗል አሜን አሜን እኔ ጸልይላለሁ ነገሮች ሁሉ ይለቀቃሉ አሜን ጌታ አንተ ተቀበላል አባይ ተቀበላለሁ ተቀበላለሁ ያንሳል ያንሳል ኢየሱስ ክብር አሜን አሜን ይኸውልህ አባዬ እግዚአብሔር አንተ ወደዚህ ለመምጣት ገና በአገር ሆነ ስታስባለ ያንተን ጉዳይ በሙሉ ፈውሻለሁ አሜን በጣም መሸከም የማትችለው ጭንቀት አለብህ ጣላት አርፈ እንዳትተኛ ያደርጋል አ አዎ አሁን ግን አ ያመኛል ነርቭ በሽታ ያመኛል ደም ግፊት ያመኛል ያማል አዎ የሰራውት ጌታ እግዚአብሔር ጣልቃ ገባለው አለ አሜን ይወላችሁ እግዚአብሔር መንፈስ እንደዚህ ብሎ ተናገረ ቤቱን ነጻ አወጣለሁ ልጆቹን ነጻ አወጣለሁ አሜን ኢየሱስ ጋር ደግሞ ዛሬ ተገናኝቷል አሜን ከኢየሱስ ጋር የተገነኘ ኢየሱስን የተቀበለ ሰው አይጠፋም አሜን ከየት ነው የመጣው ከደሴ ከደሴ ደሴ ደሴ አንተ ወደ ደሴ ሳትመለስ የእግዚአብሔር መልአክ ወደ ደሴ ሄዶ በተሰቦች መካከለ ያለውን ጭንቀትንና ሀዘንን ያስወግዳል አሜን አንተ ያው ምልክት ልንገር አባዬ አንተ ቤት ስትገባ ከዚህ በፊት ሲቆም አያቁ ሰዎች በሙሉ ይስቃሉ አሜን ቤትን የከበበ ሀዘን በሙሉ ይለቃል አሜን የእግዚአብሔር መልአክ ከሰማይ ለዚህ ተላከ አሜን ሂድ እርዳው ተባለ አሜን እየሮጠ የሚመጣውን መልአክን ወዴት ነው የምትሄደው ብዬ ጠየቁት መልአኩ ደሞ እንደዚህ አለ
ቦጋል የሚባል ሰው ጋር ነው የሚሄደው። እኔ ነኝ አ እኔ ነኝ ማናንተ አ ስም ማን ነው? ቦጋለ ቦጋለ። የእግዚአብሔር መልአክ አንተ ለመልአክ መጥቷል። አሜን። ቦጋለ አቤት። ከዛሬ ጀምሮ መከራና በሽታን አሜን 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 አሜን። ይሄ ሰው በጣም ቅን ሰው ነው። እግዚአብሔር መስክሬ ነው። በጣም የሚገርም በኑሮ በስጋ ሁሉ የተባረከ ይሆናል። አሜን። ሻለቃ ምንድነው? ሻለቃ ነኝ። ለዚህ ሰው የክብር አመቱ ሆኗል። ለዚህ ሰው የክብር አመቱ ሆኗል። አሜን። በጣም ብዙ ሰዎች ባንተ እጅ ይወርቃሉ ከእጅ ይበላሉ። አሜን አሜን። እግዚአብሔር ነዛ ያለ በሽታን ከላይ አነሳው። አሜን። የተያዘውን ኢኮኖሚን አስለቀቁት። አሜን። በአገር ትልቅ ድርጅት ይኖርሃል። አሜን። ዶቹን ተሰበስባለህ። አሜን። ታበላቸዋለህ። አሜን። ረጅም እድሜ ሰጣለሁ። አሜን አ አሜን። ኦ እስኪ አንድ ሰው አሜን ይበል። አሜን። ባንተ አገር እንዳንተ እድሜ ጠግቦ የሚሞት የለም። አሜን። አንተ ምሳሌ ትሆናለህ በእድሜ። አሜን። ሃሌሉያ። እኔ ጋር እንደዚህ በል እጅን አንስተ አባዬ ሻለቃ ቦጋለ። አቤት። እኔ የምለውን ከኔ ጋር በል። ጌታ ሆይ ጌታ ሆይ ከዛሬ ጀምሮ ከዛሬ ጀምሮ እጄንና ልቤን እጄንና ልቤን ላንተ ሰጥቻለሁ። ላንተ ሰጥቻለሁ። ስለተቀበልከኝ ስለተቀበልከኝ አመሰግናለሁ። አመሰግናለሁ። ስሜን ስሜን በሕይወት መዝገብ በሕይወት መዝገብ ጻፍልኝ ጻፍልኝ። ወድሃለሁ ወድሃለሁ። እንደዚህ ይያለሽ ለምን ታዝኛለሽ? እግዚአብሔር የደስታ ዘመን መጥቷል። አሜን አሜን። ሰው ቁጭ ብሏል። አንቺ ቆመሽ እንዴ? ደስታ ዘመን አያሉ። አሜን አሜን። ይኸውልሽ ማየ ምን ያለው መሰለ አንቺ እንዴ ስትይ ከፍተኛ ሀዘን ከቦሽ አልቅሰሽ ከለቅሶ መሃል ነው የመጣሽ። አዎ ልጄ ነች የወለደች የሞተችብኝ ልጅ አንድ ፍሬ ልጅ ነች ሞተች። አዎ አላታ አስለቀሰሽ። አዎ ምስቅልቅሌ ወጥቷል። እግዚአብሔር ሰው እግዚአብሔር እንደዚህ ይልሻል። ልጅሽ መሞት ብቻ ሳይሆን ከፍተኛ አሁን የሞተችው ልጅ ጋር ልጆችሽ 6 ነበሩ? አዎ አዎ። አንዷ ሞተች 5 አለ። አዎ እሱ ብቻ አይደለም ጣላት የነበርሽን ነገር ሁሉ ንብረትሽን በረከትሽን ቀምቶ ወስዶ ምግብ ቤት ሆቴል ተሰሪ ነበር። ሆቴል ትልቅ ሆቴል ነበር ነው ተወሰደ። ባንክ ነው ባንክ ወሰደው ሸጠው። ኦማንታ ሃይ ዘክራፓየር። አሁን ምንም የለሽም ማማይ። ምንም የለኝም ልጆቼ ጦሩኝ ነው ምኖረው። በቃ ጦራተኛው ነኝ ቁጭ ብያለሁ። እቺ ሴት በጣም የሚገርማችሁ ነገር እንድትባረክ እግዚአብሔር ቃል የገባላት ከተወለደች በኋላ ሳይሆን በእናቷ ማጸን በነበረች ሰዓት ተስፋ ነበራት። ያንን ተስፋ ግን ጣላት። በተደጋጋሚ የመጣ የሰበረ የመጣ የሰበረ ባዶ አደረጋት። ማንንም ልረዳት አልቻለም። እንደው መጨረሻ ላይ በርዘክታ ታለቅሳለች። ቁጭ ብላ አማከረች። ሰውም የሷን ጉዳይ ሰምቶ መመለስ አቃተ። ከተማ መሃል ትልቅ ፎቅ መኖር ያለባት ሴት ነበረች። በጣም ምትደክም በጣም ምሰራ። ነገር ግን በረከቶቿ ሁሉ ተወስቶ ተከራይተሽ ነው የምትኖሪው ማየ? አዎ አዎ። ተከራይተሽ ነው የምትኖሪው? አዎ። ባጋን አላስቲፖኖ ሚግራሳትራ ማንጆ ነው። አሁን ያንቺ ቤት በመንፈስ ያያለው የሆነ ወደ ብጫ የሚያደላ ቀለም ያያለው? አዎ አዎ። አሁን ያለውበት አዎ ብጫ የሚያደላ ቀለም። አዎ አዎ። ባትርሴኒ እግዚአብሔር እንደዚህ ብሎ ተናገረ። ባልታሰበ ጊዜ እጅም በአፍ ለማስጫን ወደ አንቺ ቤት መጣዋል። አሜን አሜን። አምላኬ እግዚአብሔር እንደዚህ ብሎ ተናገረ። አንቺ በዚህ ጠበቅሽ፣ እኔ ግን በዚህ መጣለሁ። አሜን። ሰዎች ሁሉ ባልታሰበ ጊዜ ተሰባስቦ በአንቺ ቤት በር ቁጭ ብሎ እንኳን ደስ አለሽ እንኳን ደስ አለሽ፣ የሚያውቁሽ የማያውቁሽ እንደዚህ ሲነጋገሩ አያለሁ። አሜን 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 አሜን። እጃችሁን ዘርጉና እንደገና ትነሻለሽ በሏት። አሜን በሏት ባካችሁ። አሜን። እማዬ አሜን። ይሄ ነብይ ምን አለ በል፣ ዛሬ ባንቺ ላይ ይሄንን ትንቢታዊ ቃል አውጃለሁ፣ የማገለግለው እግዚአብሔር ከወደቅሽበት ጠላት አትነሳም ብሎ ከቀበረበት መቃብርሽን ከፍቼ አነሳሻለሁ። አሜን አሜን። የእግዚአብሔር ሰው አሜን። ተነሳሽ እኮ ይባርክ።
እንደው ሌሊት መተኛት የለም አላት ያውቅሻል ተስፋ መቁረጥ ብቻ እግዚአብሔር ያውቃለው አው ሁሉ ነገር እትቼ በቃ ዝም ብዬ እንዴት እንደበላው እንኳን አላቅም ልጄ ከመጣች እንዴት እንደበላው አላቅ እንዴት እንደደረስኩ የት እንደመሄድ ምንም አላቅም ዝም ብዬ ነው መቀመጣ በቃ እግዚአብሔር እንደዚህ ያለማይ ተበትነሽ ሜዳ ላይ አትቀርም አሜን አሜን አባቴ ዛሬ ወደዚህ ያመጣውሽ እኔ ነኝ አሜን አሜን ቀኗን እየጠበቅኩ ነበር መስከረም 4 ነው የጻፍኩት ጉምሩክ ፍለፊት ሲል ቁጭ ብዬ እየጠበቅኩ ነበር ወደዚህ ልመጣ እግዚአብሔር አየኝ ዛሬ ባይኖቹ ሃሌሉያ አሜን ሃሌሉያ አሜን 3 ጉዳዮች ሲለቀቁ አየሁ አሜን እግዚአብሔር ጸሎትሽ ተሰማለ አሜን ካንቺም ከልጆችሽም ላይ መርገም ተነሳ አሜን ሐዘን ተነሳ አሜን ሰላም ፈሰሰ ሃሌሉያ ደስታ ፈሰሰ ሃሌሉያ የሚያስደንቅ ነገር በኢየሱስም ባንቺ ላይ ሆነ አሜን ሆነ አሜን እንደዚህ አለ እግዚአብሔር ኢየሱስ ጌታ ነው አንቺ አሁን ብዙዎችን ለመርዳት ተዘጋጅ እኔ ላንቺ ምንጭ አፈልቅልሻለሁ አሜን የተራቡ ሁሉ ካንቺ ጂባላል አሜን ይሄንን አደርጋለሁ አድርጋ ሳይያለዋል አሜን ዛሬ ሲናገር ላንች የማይመስል ህልም የሚመስል ጉዳይ ነገ ግን እውነት ይሆናል አሜን ማነው አሜን ያለስ ሃሌሉያ በኢየሱስም ተአምራት ይሆን አሜን አንተ ሃሌሉያ ሰዎችን ነጻ ታወጣለህ አሜን አኔ አንተን ማይ ዛሬ ነው ለኢየሱስ ቀባት ጸልይልሃለሁ በጣም ብዙ በሽተኞችን ነጻ ታወጣለህ ጥያቄም ይሄ ነው ተጽፎበት ከት ነው የመጣው አባዬ እኔ 24 አመት ሱዳን ሀገር ኖርያለሁ ኖራል አው አረብኛ ሰባኪ ነኝ ናስኪ Thank you. ያንተ ናት የኔ ነች ግራውንድ ያላት እዚህ ሃሌሉያ እስኪ ለኢየሱስ ኃይለኛ ክብር ስጡ ቆይ እኔ እልልላለሁ ይወለ እኔ እልልልስል ጂኒን አደነቁራለሁ በደንብ አርጋ ያዝ እኔ ለኢየሱስ እልልታለኝ ተሰጥቶኝ የሱ ነው ለሱ አመጣለሁ እስኪ አምጣ ሃሌሉያ እግዚአብሔር እንደዚህ ብሎ ተናገረ በእጅ የበሰበሱትን በሞት ጫፍ ያሉትን አነሳለሁ አነሆ በዲኒ ማንቱ ከለበ ጀኒ እንት ሊብ ዲኒ ማንቱንዲያ እንደዚህ ብሎ ተናገረ እግዚአብሔር አንተን ወደዚህ ያመጣው ከፍተኛ በፈውስ ቅባት ቀብቼ ዛሬ ልሸኝ ነው አለ ይሄንን አለ እግዚአብሔር ዛሬ አደርጋለሁ ፈጽማለሁ አለ አንተ እንደዚህ ካየህ በሞት ጫፍ ያለ ሰው ያመልጣል ያንተን እንቅስቃሴ ያንተን ንግግር ያንተን እይታ ሁሉ ወደ ፋውስ ቀይራለሁ አለ። ብዙ ሰዎችን በዚህ አመት አሳልፈ ሰጣለሁ። አሜን። እጃችሁን ዘርጉና እግዚአብሔር አሳልፈ ሰጣለሁ ይላል በሉት። አሜን። ሙልኝ ይዛችኋለሁ አባት ይሆናችኋለሁ። እኔ ጋር አትጎሳቆሉም። እግዚአብሔር እንደዚህ ብሎ ተናገረ ብዙዎች ይመጣሉ በእጅ ነጻ ይወጣሉ አሜን በጣም ትልቅ ብዙ ህዝብ ነጻ የምታወጣበት ሐላፍነት ሰጠዋለ እግዚአብሔር አሜን በጌታ በኢየሱስም ለዚህ ሰው ከዚህ ቀን ጀምሮ ይሄ ኃይል በላዩ ላይ ፓሱን ደጃን አንተ ከለ በጀን ታይ ሰዎች ይቀባሉ ሰዎች ነጻ ያወጣሉ በለክሶ አምሽተሽ በነክ በለክሶ መታነጋበትን ዘመን አበቀዋለ አሜን እንደገና አታለክሽም በሏት እስኪ አሜን ሃሌሉያ እናትዬ እስኪ ነኝ እግዚአብሔር እንደዚህ ይልሻል ይሄን አንድ ላይ ናችሁ አዎ ኦኬ ከፍተኛ ሀዘንና ከፍተኛ ጥያቄ ባንቺ ህይወት አየው
እግዚአብሔር እንደዚህ ብሎ ተናገረ የተናገርኩትን ቃል ለመፈጸም አሜን ተነሳው አሜን አሜን ደሞ የሚገርምሽ ነገር አንቺ ብቻ አይደለም ያንቺን በተሰብ ይሄት ወንድም የሆኑትን በሙሉ ጣላት ይከሳል አዎ ከፍተኛ የጣላት ክሳ ያለው አዎ ላ ኮርሳ ፕሬንታኒያ ከፍተኛ የጣላት ክስ አንቺን ወደዚህ የላኩት አለ እግዚአብሔር ያንቺን ጉዳይ ብቻ ለመፍታት ሳይሆን የሌሎቹንም ጉዳይ አሜን አንቺ እዚህ በመገኘት ምክንያት አሜን ለመፍታት ነው አለ እግዚአብሔር እንደዚህ ብሎ ተናገረ ለዶክተር ለሰው በማይቻል ጉዳይ እኔ ጠልቃ ገባለሁ አሜን አሜን ጠልቃ ገባለሁ ጠልቃ ገባለሁ አሜን አሜን ሌላ ከፍተኛ ጭንቀት ውስጥ ያለች እህታ ያለው እሷንም በተሰቧ በሙሉ ነፃ አወጣው አሜን ነፃ አወጣው አሜን አማማ ኬት ነው የመጣሽው እናት አቤት ኬት ነው የመጣሽው ከአሜሪካ ከአሜሪካ ዛሬ ወደ አሜሪካ ሳትቀድሚ የእግዚአብሔር ታምራት ይቀድማል አሜን እቺ ሴት ወደ አሜሪካ ሳትወጣ እዚሁ ሆነን ከሷ ጋር አዲስ አበባ ውስጥ እናውቻለን ወደ አሜሪካ ታምራት ይቀድማል አሜን ይቀድማል አሜን ይቀድማል አሜን አሜን ታምኛለሽ ማይ ታምኛለሽ አምናለሁ አምናለሁ አምኛለሁ እግዚአብሔር እንደዚህ ብሎ ተናገረ የተዘጋ በር አሳየኝ እከፍታለሁ አለ አሜን አንድ የተዘጋ በር አሳየኝ ከፈትኩ አለ አሜን አንቺ ከኢትዮጵያ ወደ ቤትሽ ሳትደርሺ ታምራት አንቺ ቤት ይሆናል አሜን አሜን ከሰባት አመት የቆጠረ ጉዳይ ሰባት አመት የቆጠረ ጉዳይ አሁን ቶሎ ተዝ ላይልሽ ይችላል እኔ ግን ሰባት አመት ጉዳይ ያለው ከኢትዮጵያ ወደ አሜሪካ ሳደርሽ ይሄንን ቃል እየሰማሽ አሜሪካ ላይ ታምራት ይሆናል አሜን አሜን በባልሽ እግር ላይ የተጠመጠመውን ሰንሰለት በጠስኩ አሜን በኢየሱስም በጠስኩ አሜን በኢየሱስም በጠስኩ አሜን እማዬ አንድ ሁለት ሶስት ደረጃ ቤትሽ ስንተኛ ላይ ነው ሶስተኛ ላይ አዎ አከና ቬዲያ እዛ ሶስተኛ ደረጃ ላይ አደገኛ ታምራት ሆነ አሜን አደገኛ ታምራት ሆነ አሜን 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 እናት ለባልሽ አዲስ በር ሲከፈታ ያለው አሜን አሜን ንገሪው እግዚአብሔር እንደዚህ ብሎ ተናገረ ከዛሬ ጀምሮ በፊቴ አዲስ በር ተከፈተ አሜን እስክጃችሁን ዘርጉና ላንቺና ለቤተሰቦችሽ የእረፍት ዘመን ነው በሉት አሜን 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 ጌታ ኢየሱስ አሜን እስራኤል አምላክ ድገሙ እስኪ ላንቺና ለቤተሰቦችሽ አሜን አሜን ኮሎሲያ ኢየሱስ ጌታ ነው አንቺ በጣም በብዙ ትጸልያለሽ ጌታን ፊት ትፈልጋለሽ ግን ጣላት በዛው ልክ ደግሞ ይገዳደርሻል ተስፋ ያስቆርጥሻል በብዙ ነው የሚገዳደርሽ ግን እግዚአብሔር ቤትሽን ጉዳይ ፈትቼ ለሌሎች አንቺን መፍትሄ ያረጋሉ አሜን ለሌላ ሰው አሜን መፍትሄ ትሆኛለሽ አሜን አሜን ቤቲያራ ቡባሲካራ ኢየሱስ ሉማንታራ ሬሳ ፕራሳኮራ ሊና ማንቶ ቤትሽ ውስጥ በጌታ በኢየሱስ ማስተናቀቅ የእግዚአብሔር ታምራት ይሆን አሜን ልጅሽን ከስራት ፈታው አሜን አምሮን ፈታው አሜን መንፈሱን ፈታው አሜን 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 ኢየሱስና አክብሩት ሃያ አንድ አመት መዳነት ተጠቅም ያለው አሁን ይበቃል ይያለ ጽፎ የመጣ ሰው አየው በቃ 21 አመት በጌታ በኢየሱስ ስም በቃ በሉት እስኪ ደጋሙና በሉት 21 አመት የሚያህል ዝም ብዬ ከኔን ይውጥ ነበር ማደንዘጃ እግሬ ላይ አመኝ 21 አመት ወደ 21 አመት አው ስትውጥ ነበር ዝም ብዬ ይውጥ ነበር ሲውጥ ዝም ብዬ በሱ ዝም ብዬ እንቀሳቀሳለሁ በኃይል በሱ ነው የምትንቀሳቀሰው በሱ ነው የምንቀሳቀሰው ይሮጣለሁኝ ከሱ በቃ አገር አቋራጭ ይሮጣለሁ ከነ ኃይለ ገብረስላሴ ጋርም በቃ ይሮጣለሁ በሱ እየተንቀሳቀሱ ነበር ስለዚህ የ21 አመት ታሪክ እንደሚቀየር ታምናለህ አምናለሁ እጅን ከፍ አድርግ እኔን ይይ እሺ ይሄንን ሰው ያዘ በሽታ በኢየሱስም አዛለሁ ሂድ ጎ ጎ ጎ ጎ ጂዘስ ነም በጌታ በኢየሱስም ከዚህ ሰው ላይ ይሰበር ይሰበር ዩ አር ፍሪ ኢን ዘ ኔም ኦፍ ጂዘስ ቻው ቻው
jepresse ilahaman tarabashe zakatarabasena mando hallelujah Jesus ketan ምን ይስማል ጋሽ ላንት በጣም እንትን ይነክሰኝ ነበር በጣም ይነክሰኛል ይወጋኛል ሁለቱንም ጣቶቼ ሁለቱንም ፔዳሉን በቀጥታ በጭራሽ ሩጫ እስቲ እግዚአብሔር ከዚህ ከምትውጠው ክኒኒ ትቆማለህ ታቆማለህና ይጣፋልሃል ቀጥታ እዩ ጋር ትሄዳለህ አለኝ እኔም ሄዳለሁ ብዬ ወሰንኩኝ አሁን አንተ በፕሮግራም ቀጥታ ሳይ አዲስ አበባ ላይ እንመጣለን የምስራች ይዘህ ስትናገር ቻናሉ ላይ ተለጥፈህ እኔ ዝም ብዬ አነባለሁ ነበር ከት ነው የመጡት እርሶ እዚህ በከንትን ነው በዚህ ከጉርድሾላ ከወደ ኮተቤ መሄጃ ነው ያለው አዲስ አበባ ውስጥ ነው እና በጣም ዛሬ ጓጉቼ በ10 ሰዓት ነው ተነስቼ ከቤት እዚህ ደረስኩ ዋው አሁን ኢየሱስ ደርሶልሃል አሜን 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 ከዚህ በኋላ ክንን የለም አሜን የ21 አመት በክንን የቆየበትን ዘመን እግዚአብሔር ካሳው አሜን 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 ምናየው መሰለ ጋሽ ጣላት ፓራላይዝ አርጎ ማኝታ ለአንተ ለማጣል ያዘውን ፕሮግራም እግዚአብሔር ሲሰብራይ አሜን አሜን ሃሌሉያ ትልቅ ተስፋ ባንተ ቢታ ያለው አሜን ቤተሰብን አለ እግዚአብሔር ከታወጀው አዋጅ አስመልጣለሁ አሜን አንተ ወደዚህ በመምጣት ባንተና ቤተሰብ ላይ የታወጀ አዋጅ ሲገለበጣለሁ አሜን በአይን የማይታይ አሁን ግን በመንፈስ አይን የማየው አንድ ርቅቅ በሆነ ማንንም ሊያውቅ በማይችለው መንገድ ባንተ ፓምለ የታሰበ የታወጀ ጥልቅ የሆነ አዋጅ በኢየሱስም ፈረሰ አሜን ፈረሰ አሜን ስኳር ምናም የሚባል በሽታ ማን ላይ ነው አናል አንተ ላይ ነው ነፃ ወጣል አሜን ነገ ፍርድ ቤት ቀጠሮ ያለ ያንን የክስ ወረቀት ይዞ የነገ ቀጠሮ ይዞ የመጣ ማን ነው ፍርድ ቤት ነገ ቀጠሮ አለ ያንን ይዞ የመጣ አንድ ሰው አየሁ ከፍተኛ ፍርሃት ውስጥ ነው እግዚአብሔር ከሰማይ ጅስልክ ነገ እኔ ያለኝ ወንድሜ ማረሚያ ቤት ነው ያለውና ነገ ነው ቀጠሮ ቀጠሮ አዎ ነገ አዎ ነገ አዎ ነገ መልካም ቀን ይሆናል አሜን እማዬ ይኸውልሽ ነገ ምን ይሆናል ይያልሽ ነው አይደል በጣም እየፈረሽ ነው በጣም እየተጨነቀ ነው ጌታ ሆይ ነገ ምን እንደሚሆን ነገ ምን እንደሚሆን ለኔ ግለጽልኝ ነገውን ቀን ተናገረኝ ይያልክሽ ይያልሽ ነው የመጣሽው ይያልሽ ነው የመጣሽው ይያልኩ ነው እግዚአብሔር እንደዚህ ያለ በነብዩ በኩል ሆኖ ነገ መልካም ይሆናል አሜን ማነው አሜን ያለ ሰው ነገ መልካም ይሆናል አሜን ነገ መልካም ይሆናል አሜን እግዚአብሔር የራፍት ዘመን ሰጣሃለዋል ተነስኪ ዝም ብለ ምናየው መሰለ ጣላት ወደዛ ወደዚ ዝም ብሎ ሲያንከራተት ሲያንከራተት ያየው ትክክል ትክክል ወደዛ ወደዚ ዝም ብሎ ያንከራተት ምንም ያለ ፍሬ ነው ያለው ትክክል ትክክል ሚገርም ነገር ነው ያለ ፍሬ ሊሞት ነው ወይ ያለ ጊዜ ጌታ ሆይ አንተንን አረጋጋኝ መቼ ነው ምረጋጋው ትክክል ስትላ ያለው አሜን እግዚአብሔር እንደዚህ ያለ የመረጋጋት ዘመን ነው አሜን አሜን ብዙ አመት ያለ ፍሬ ኖራል የነበረ ነገር ነበር ተበትኖ ጠፋ ትክክል ትክክል ተበተነ አዎ ትነግዳለ አዎ ነገሮች ሁሉ ተበትኖ አየው ትክክል አሁን ሰበስባለሁ አለ አሜን አሜን እግዚአብሔር እንደዚህ ብሎ ተናገረ እጅን በአፍ የሚያስጭን ሲከት ባንተ ህይወት አውጃ አሜን ካባቲያና አቮላሲያ ይወለ ያንተን ጉዳይ የሚቆጣጥር ስፒሪት ከሌላ ሀገር ሲነሳ ነው ማየውና ያንን መንፈስ ስንመታ እዚው እግዚአብሔር ምንጭ ይለቃል አሜን አሜን እሰው ቆይ ለምንድን ነው ዋይ ለምን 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 የሚል መንፈስ ውስጥ ሆኖ ነው ሚንቀሳቀሰው ብዙ ነገሮች ታይዟሉ መንገዶቹ ተዘግቷሉ ብዙ ነገር ይሞክራል አይሳካለትም ግን ለምን ይሆናል የሚል ጥያቄ ውስጥ ነው ይሄንን ሰው ያየው የሰራውት ጌታ እግዚአብሔር እሱ በማያውቅ ሁኔታ በሱ ስም የተሰራውን የጠላትን መሳሪያ አሳየኝ ተናገር አውጅ ይሰብራል ብሎኛል እሰብራለሁ አሜን ከዚህ ጸሎት በኋላ ረጅም አመት ኖሬ ያላገኘው ነገር ታገኛለህ አሜን አሜን
ሰከለም ብራንቱ ዳቫሊሻ እንደዚህ አለ እግዚአብሔር በብዙ ድካም ውስጥ ሆነ ያንተ ዘመን አያልቅም ከዚህ በኋላ የድካም ዘመን በቃ አሜን የክብር ዘመን ይቀጥላል አሜን ብዙ ነገሮችን የሚቆጣጥር ስራ በሮችን ሰላምን እንደውም ጣላት በሆነ ወቅት ላይ ራስን እንድታጠፋ መክሮ ነበር ራስን ሁሉ እንድታጠፋ መክሮ ነበር ግን እግዚአብሔር ጣልቃ ገብቶ ያዳነበትን ግዜ አየው እግዚአብሔር እንደዚህ ብሎ ተናገረ አንተ ረጅም እድሜ እዚህ ምድር ኖረ ሰዎችን የምትጠቅም ሰው ነህ አለ አሜን አሜን እጃችሁን እስኪ ለሱ ዘርጉና ተለቀቀ በሉት አሜን አላላችሁ አሜን ተለቀቀ በማለታችን እንደ ተለቀቀ ታምናለህ አምናለሁ አሜን እግዚአብሔር ተለቀቀ አለ አሜን ከዚህ በኋላ ብዙ ላብ ሳታንጠባጥብ ሳትደክም ያኔ በደከምከው አለ አሁን ትኖራለህ አሜን ያን የድካምን ዘመን እክሳለዋል አሜን አሁን እኔ ሲናገር እንደዚህ የሚያዝ ነገር የለም ግን አድረ ሁለ የተናገርኩትን በእጅ ትይዛለህ አሜን ከኤርትራ ነው ያንተ ነገር የሚቆጣጥር መንፈስ ያለው ትክክል ኤርትራ ትክክል ከየት ነው የመጣው አንተ ከኤርትራ ነው የመጣው ከኤርትራ ነው የመጣው እዛ ያለውን መንፈስ ሰብሬያለሁ አሜን ሰብሬያለሁ አሜን ሰብሬያለሁ አሜን እግዚአብሔር እንደዚህ አለ እጅም በአፍ ለማስጫን ተነስቻለሁ ተአምራት አለ አንተ ፊት በጣም ደሞ ለዛው በቅርብ ጊዜ አሜን በአጭር ጊዜ ውስጥ ተአምራት አለ ተዘጋጅ አሜን